Improvisate. ከብረው ይቆዩኝ ከብረው ሰላሳ ጥቅት አስረው ከብረው ይቆዩኝ ከብረው ስለዚህ አሁን ደግሞ ማሳያችሁ እጅን ምታምር ከበሮ እንዴት አድርጌ እንደሰራኋት ነው። በደንብ ተከታተሉኝ። አሁን እንደዚህ ምታምር ከበሮ ለመስራት የሚያስፈልጉ ነገሮች ቤታችሁ ውስጥ ያለው ማንኛውም አይነት ጣሳ፣ የብር ላስቲክ እንደዚህ አይነት ፊኛ እና ደግሞ መቀስ ነው። ስለዚህ ምንድነው የምናረገው? ፊኛችንን እዚች ጋር እንደዚህ አድርገን ቆረጥ እናረጋታለን። በጣም ቀላል ነው። ልክ እንደዚህ ከቆረጣችሁ በኋላ ፊኛዋን እዚህ ላይ እና ላስቲኩ ለምንድን ነው የሚያስፈልገን? ይሄኛው እንዳይወጣ ያስረዳናል። በቀላሉ እንግዲህ እንደዚህ አድርጌ ሰርቼ ጨረስኩ። እንግዲህ ስለዚህ የሚያስፈልጋችሁ ምንም ብዙ ነገር የለም፣ አጠገባችሁ ያለ ነገር ነው። አሁን እዚህ ጋር ምን አድርጌያለሁ? ክሮች አድርጌያለሁ፣ ቃጭ አድርጌያለሁ፣ አጠገብ ያለ ነገር። እናንተ ጨርቅም የፈለጋችሁትን ማድረግ ትችላላችሁ። እቺን ደግሞ በስቲከር ነው ያሳመርኳት። ስለዚህ እንደዚህ መሆኑ ድምጾች፣ የተለያዩ ድምጾችን እንድናገኝ ያደርገናል፣ በሸፋፈናችሁት ቁጥር ማለት ነው። ስለዚህ የተለያየ ድምጽ እያዳመጣችሁ ሞክሩ። ስለዚህ አሁን ድምጹን ላሰማችሁ እስቲ። ለጋጣቶቼ ብዙ ሞክራለሁ፣ በብሩህ አእምሮዬ ብዙ እፈጥራለሁ። በትንሿ ልቤ ሁሉን አፈቅራለሁ፣ እራሴን አውቄ ለዓለም እጠርፋለሁ። ሐምራዊ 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 እያላችሁ መዘመር ትችላላችሁ። ሞክሩ። እስካሁን ያሳየኋችሁን ነገር ሞክራችሁ መላካችሁን አትርሱ። መልካም በዓል ይሁንላችሁ። ቻው።